ሰላም እንዴት ናችሁ? ሰላም አለም እንዴት ነህ? ሰላም ተፍ ሰላም በጣም እናመሰግናለን ዛሬ ጆይን ስላደረጋችሁን። ቴንክ ዩ አለም ጆይን ስላደረከን። ዛሬ ደግሞ ከኛ ጋር ደግሞ ይሄንን ሴሽን ለመካፈል ስለመጣችሁ ሁላችሁንም እጅግ አድርጌ አመሰግናለሁ። በጣም ታፍ የሆነ ሳምንት ላይ ነው ያለነው። ሁለተኛ ይሄን ሁለት ሳምንት በጣም ከባድ ሳምንት እንደሆነ እናስባለን። ሮሙንም ማዘጋጀት በጣም ቻሌንጂንግ ነበር። ግን ደግሞ ያው እንደዚህ ሐሳባችንን ደግሞ ትንሽ ወደ ኖርማል ዴይ ቱ ዴይ ላይፋችን ደግሞ ዞር እንድናረግ አንዳንዴም እንደዚህ የሚያስታውሱ ነገሮች ሊያስፈልጉ ይችላሉና እንግዲህ ዝግጅታችን ጀምሯል። ዛሬ አለም አብርሃን ነው እንግዲህ ኢንተርቪው የምናወራው ስለሱ የቴክኖሎጂ ጆርኒ እንዴት ቴክ ካሪየር ላይ ሰክሰስፉል የሆነ ፓዝ እንደሰራ ደግሞ ከሱ ጋር ሼር እንደራረጋለን። የሰራባቸውን የተማራቸውን እና ደግሞ በተጓዳኝ እየሰራ ዴይ ቱ ዴይ ከሚሰራው ስራ ደግሞ በተጨማሪ የሚሰራቸውንም ነገሮች ደግሞ ዲስከቨር እናረጋለን። አለም በጣም አመሰግናለሁ አንተ ደግሞ ፈቃደኛ ሆነ ዛሬ ያንተን ጆርኒ ሼር ልታረጋን ስለመጣ። Thank you Tef. I know you have mentioned it. We are going through really tough በሆነ ታይም ውስጥ ነው ያለነው። Almost everyone is affected ማለት ይቻላል እና through all this at least you know there should be also ምንድነው ዳርክነስ ባለበት ብርሃንም ነው ፋይት የሚያደርገው። ሶ እንደዚህ አይነት ፕላትፎርም አዘጋጅተ ይሄንንም ኮንሲስተንትሊ ያስቀጥልከው ስለሆነ ይሄንን ያረክ ስለሆነ I want to really appreciate you. It takes a lot of work. Planning እና mental እንትኑም ተቀላል የሚባል አይደለም። So thank you for doing this እና it's also a privilege ለኔም በዚህ ትልቅ ፕላትፎርም ላይ የኤክስፒሪየንስ ምናልባት ይጠቅማል ብለህ ሼር እንዳረግ ስለጋበዝከኝ በጣም አመሰግናለሁ ተፍ። በጣም እኔ ራሴ እጅግ አድርጌ አመሰግናለሁ። ያው እንደተባባልነው ነው ተናግረነው አንጨርስም ያለውን ታፍ የሆነ ሲቹዌሽን። እንግዲህ በሚጸልይ ሰው ይጸልያል። ራሱን በዚህ መልኩ ደግሞ ቻሌንጅድ የሆነ ሰው መመካከር ደግሞ በደም ሶሻላይዝ ማድረግ ከፋሚሊዎቻችን ጋር ኮኔክት ማድረግ ከፍሬንዶቻችን ጋር ኮኔክት ማድረጋችንን አንርሳ። እንግዲህ ጭውታችንን ጀምር። እንግዲህ እንደምታውቀው ብዙዎቹ ጥያቄዎቻችን የሚጀምረው የሁሉም ኢንተርቪው ማለት ይቻላል ራስን ኢንትሮዲዩስ ከማድረግ ነው። ያው ሁሉም ሰው ላያውቅህ ይችላል እና ደግሞ አንተ ራስህን ደግሞ ዲፋይን በምታረግበት መንገድ ደግሞ ሰዎች እንዲረዱ እስቲ ስለ ራስህ ንገረን። የት እንደተወለድክ፣ ምን እንደተማርክ፣ የት እንደተማርክ፣ እንግዲህ የመጀመሪያው ደሞዝህ ተከፍሎ የሰራኸው በፎርማል ሊሆን ይችላል ኢንፎርማል ቤትም ለቁጣጣሽም ሊሆን ይችላል whatever ብቻ ተከፍሎ የሰራው ስራ ሼር ታረጋን ይችላል። ኦኬ አለም አብረሃ ባላለው አብረሃ ላስት ኔም ያው አለም ሰልጠና አብረሃ ባለው ፉል ኔም እና የተወለድኩት ያደግኩት ምናምን እንትኔ እድገቴ በጣም ኢትዮጵያ ውስጥ ብዙ ቦታ ሪላቲቭሊ ከብዙ ሰዎች አንፃር ብዙ ቦታ ነው ያደግኩት። የተወለድኩት እንትን ነበረ ባሌ ሮቤ የሚባል ባሌ ውስጥ ያለ ከተማ እዛ ትንሽ አደግኩኝ። then ከዛ በፋሚሊ has to move ወደ ተለያየ ቦታ ደብረ ብርሃን ተመረያለሁኝ። ከዛም ቤተሰቦቼ ወደ አዲስ አበባ ሙቭ አድርገዋል። እንደዛ ያልኩኝ አንደርግራድ መቀሌ ዩኒቨርሲቲ ነው ተማርኩት ኤሌክትሪካል ኢንጂነሪንግ እና most of my childhood የሆነ ብዙ ከተሞች ውስጥ ሎንገር ለሆነ ተርም የስፔንድ እያረኩኝ ነው ያደግኩትና ኢትዮጵያን ላይክ ብዛት ያላቸው ቦታዎች ከተሞች ውስጥ የማደግ የመኖር ድል ኖሮኛል። እንዳልኩት አንደርግራድ መቀሌ ዩኒቨርሲቲ ነው ተማርኩት ኤሌክትሪካል ኢንጂነሪንግ 2006-2007 በፈረንጅ አቆጣጠር ነው የተመረኩት። እና እንዴት ራስን አስተዋውቅላልከኝ አሁን ያው
ራሴን የምገልጸው እንግዲህ የአንድ ልጅ አባት ባለትዳር ብዬ ነው ራሴን ሁሌ ማስተዋውቀው። ዳስ ልጄ ማለት like the biggest accomplishment of my life ነው እምላት 1 አመቷ ነውና ዳስ እንደዛ ብዬ ነው ማስተዋውቀው እንግዲህ ወደ ፕሮፌሽናል ወደ እንትን ነገር ከመግባታችን በፊት። በጣም ጥሩ። እስቲ ደግሞ ምናልባት የመጀመሪያው ደሞዝህን ያገኘበት ፕሮጀክት ሊሆን ይችላል ኤኒ እንትን ግን ገንዘብ earn ያረክበት ስራ ምንድነው? የመጀመሪያው ስራ እንግዲህ ይሄ እንደዚህ ወደ ቴክኖሎጂ ስራ ውስጥ የገባሁት መቀሌ ዩኒቨርሲቲ ተማሪ ያለሁኝ ነውና ምናልባትም የመጀመሪያውን የተከፈለበት ስራ የሰራሁት ያው እንደ አሲስታንት ሲስተም አድሚኒስትሬተርነት የመቀሌ ዩኒቨርሲቲ ያኔ ዳታ ሴንተር ቢልድ የተደረገበት ኔትወርክ የተዘረጋበት ካምፓሶቹ የተገናኙበት ወቅት ነበርና እዛ ላይ እንደ ኢንተርንሺፕ አይነት ስራ የመስራት ኦፖርቹኒቲ አግኝቼ ያ ነው ላይክ ምናልባት 200 ብር ምናምን ነገር ደሞዝ በወር ማለት ነው እንደ ኢንተርንሺፕ የሰራሁት። that was the first ማስታውሰው። ከዛ በኋላ ግን ተመርቄ ከወጣሁኝ በኋላ ቀጥታ ኔትወርክ ኢንጂነር በሚል እንትን አሁን ኤግዚስት ያደረግም ግን MSS የሚባል ፕራይቬት ካምፓኒ አዲስ አበባ ውስጥ ያለ በሰዓቱ ያኔ ትልቅ ሲስተም ኢንቴግሬሽን የሚሰራ አገሪቱ ውስጥ ያለ ካምፓኒ ነበረ። የሲስተም ኢንቴግሬሽን ማለት ላይክ የሚኒስትር ኦፊሶችን ኔትወርኮች መዘርጋት፣ ሰርቨር ዳታ ሴንተሮቻቸውን ኮንፊገር ማድረግ፣ ሴትአፕ ማድረግ እንደዛ አይነት ስራዎችን የሰራውበት ነው የመጀመሪያው ስራዬ። that was the start እንግዲህ ወደ ካሪየር እንትኑ ስገባ። በጣም አሪፍ። ብዙ ነገሮችን አሁን ነካክታችኋል ግን እንመለስና በደንብ ያንዳንዳቸውን ደግሞ እናወራለን። እስቲ ወደ ቴክ ስትገባ የነበረውን ምናልባት ስቶሪ ነገርን እንዴት ኢኒሺዬቲቭ ሆነ ቴክኖሎጂን ለመማር መረጥክ እና ደግሞ የቴክኖሎጂ ካሪየር ገንዘብ ያመጣል ተብለህ ነው የገባው ወይስ ፓሽኑ ነበረ ድሮም ዩኒቨርሲቲ ከመግባት በፊት? እንዴት ነው? ሁላችንም የዩኒቨርሲቲ የኢትዮጵያን እንትን አቋለን በምርጫ ብዙ ጊዜ መግባት ከባድ ነው ሃይ የሆነ ስኮር ካላመጣና እንዴት ነው መርጠህ ገብተህ ነው? ከዛ ፊት የሰራቸው ነገሮች ነበር ወይ ኤሌክትሮኒክ ላይ ፕሮግራም የማድረግ ነገር ነበር ወይ? ኦኬ ይሄ ባይዘይ አሁን በኋላ እነግርሃለሁ ግን ከድሮ ጀምሮ ልክ አለም ይሄ መነካካት መጎርጎር አይነት እንትን ቴንደንሲ ያለው እንደዛ አይነት እድገት ነበር። ማለት መኪና ሰርተ መጫወት የራስህን የራስህ ቢልድ ማድረግ እንደዛ አይነት እንትን ነበረኝ። ከዛ ኮሌጅ ስገባ ኤሌክትሪካል ኢንጂነሪንግ ያው በምርጫ ነው የገባሁት እና የሆነ ሂሳብ ዲፓርትመንት ተመድቤ ኮምፕሌን አድርጌ ነው ወደ ኤሌክትሪካል እንትን የገባሁት እና it was a good time ማለት ይችላል። እድለኛ እንትን ጥሩ ኦፖርቹኒቲ የነበረበት ታይም ነበረ። አሁን ልክ እንዳሁኑ ኢንተርኔት ኮምፒውተር በደንብ አክሰሲብል የነበረበት ጊዜ አልነበረም። ኢሜል አድሬስ ያለው ሰው ሁሉ አይ ሪሜምበር at that time ሼር ምናምን ታደርጋለህ ኢሜል ላክልኝ እኮ ልትባላለህ ብር ተቀብለ ማለት ነው። አክሰሲብል አልነበረም እና if you remember የመጀመሪያው ኢትዮ ቴሌኮም ሴትአፕ ያደረገው ኢሜል አድሬስ ኢትዮኔት ነው ምናምን የሚል ዶሜን ኔም ያለው እሱ ልክ ሲጀመር I was one of the first እሱ ኢሜል አካውንት ከነበራቸው እና I was close to like ኢንተርኔት መስፋፋት ሲጀምር ይሄ ኢንተርኔት ኮኔክሽኑ ኢትዮጵያ ውስጥ ተንሲል ከዳያል-አፕ ኮኔክሽን ጀምሮ which is right around ኮሌጅ ጆይን ያደረኩበት ታይም በጣም ኢንተረስትድ የነበርኩበት ኤሪያ ነበርና ኤሌክትሪካል ኢንጂነሪንግ ዲፓርትመንት ጆይን አድርጌም አሁን ግቢያችን ውስጥ ከኛ አንድ ሲኒየር የነበሩት ባቾች ሶታ የሚባል እንትን አሶሲዬሽን ነበር የስቱደንት አሶሲዬሽን። ሶታ ማለት ስቴት ኦፍ ዘ አርት ነው አብሪቪዬሽን ነውና እንትኑ ምንድነው የሚሰራው ይሄ ቴክኖሎጂ ነገር ላይ ኢንተርኔት ዙሪያ
ይሄ ለነዚህ ቴክኖሎጂ ተማሪዎች ማለት the closest የነበረው ኤሌክትሪካል ኢንጂነሪንግ ስለነበረ እዛ ላይ አዌርነስ ክሬት ማድረግ ነበረ አሶሲዬሽኑ ይሰራ የነበረውና ከነሱ ከኛ አንድ ሲኒየር ከነበሩት the next leadership ውስጥ ገባሁኝ እዛ ኦርጋናይዜሽን ውስጥ እና that gave me more access to በደንብ እንትን ኢንተረስቴን ኤክስፕሎር እንዳደረግ ማለት ነው እና I think right around 3ኛ ዓመት አካባቢ ከነበርኩኝ ጀምሮ እንደውም ትምህርቴን እንደውም ትንሽ lesser priority ሰጥቼ more I was getting involved into ይሄ በደንብ ፎከስ አድርጌ ማጠናው እንትን ማድረገው የነበረው ዩኒክስ ይሄ ሶላሪስ የሚባል አለ ስቲል አለ ሶላሪስ ዩኒክስ ፍሌቨር ኦፕሬቲንግ ሲስተም አለ እሱ ላይ እንትና አጠና ነበረ ከዛ ከመመረቃችን በፊት ሰርቲፊኬሽኖች ልክ አሁን ይሄ ፕሮፌሽናል ሰርቲፊኬሽኖች አሉ አይደለ ልክ እንደዛ የሶላሪስ ሰርቲፊኬሽኖች ነበሩ እነሱን ወሰድኩኝ that kind of aligned me ወደ አሁን ወዳለውበት career track ውስጥ እንድገባ በደንብ ሴት አፕ አደረገኝ since I left Mekelle University ያው ቀጥታ ስራ ውስጥ ገባሁኝ ማለት ነው በጣም የሚገርም ነው ስለዚህ በኖርማሊ ተማርከው ኤሌክትሪካል ኢንጂነሪንግ ነው ግን ደግሞ በነበሩት ኦፖርቹኒቲዎች ሞር ኤክስፕሎር አድርገሃልና በራስህ ነው ኢኒሺዬቲቭ የሆንከው ወይስ ምናልባት I mean ኢንተርኔት ባመጣው ነገር ነው ሰዎች ጋር አድቫይስ አግኝተህ ነው how did you get into that to be honest it was ይሄ ምንድነው የሆነ ነገሮች ተመቻችተው ፊት ለፊት ሲቀርብልህ አይነት ነገር የለም እንደዛ ነው የሆነልኝ ለኔና 3ኛ ዓመት ምናምን አካባቢ እየደረስኩኝ 5 ዓመት ነው ኤሌክትሪካል ኢንጂነሪንግ ትምህርት እና የነበረው 3ኛ ዓመት ከዛ በኋላ ስንቀጥል ይሄ የለም ትምህርቱ ጥሩ ተማሪ ነበርኩኝ ግን ትምህርቱ የሚያስተምሩ አስተማሪዎች ይሄ ሰቅሎ መቅረት የሚባለው ነገር አለ አይደለ ይሄ በቃ really guide የሚያደርግ አስተማሪ የለም እንዳንተ ምናልባት በአንድ ዓመት በሁለት ዓመት ካንተ የቀደሙ ልጆች ናቸው የሚያስተምሩህና I was already losing interest እና motivation like purely ትምህርቱ ላይ ምክንያቱም እንትኑን የሚያስተምሩህ እንትን they are trying their best ግን ያው ባለው ነው በአገሪቱ ባላት ሪሶርስ ነው ግን ቢሆንም እንትኑን ሉዝ እንድታረግ ያደርጋል እኔ አርጎኛል ብዬ አስባለሁኝና at the same time ያኔ ይሄንን ኦፖርቹኒቲ ያገኘሁኝ ይሄ ሶታ የሚባለው ስቱደንት አሶሲዬሽን አለ because of that association ደግሞ እነዚህን በሰዓቱ ግቢ ውስጥ ዳታ ሴንተር ሴትአፕ ተደርጎ ሰርቨሮች ዌብ ሰርቨሮች የተለያየ ኢሜል ሰርቨር ሴትአፕ ተደርጎ ለዩኒቨርሲቲው እንደገና ፋይል ሼሪንግ ሰርቨሮች ሴትአፕ ተደርገው at that time በነበሩት ቴክኖሎጂዎች ማለት ነውና እነሱ ነገሮች ሞር እንትን ሆኑብኝ ምንድነው አፒሊንግ ሆኑና ብዙ ጊዜን እሱ ላይ ማጥፋት ጀመርኩኝ ያንን ነገር መማር ይሄ ምንድነው ሰልፍ ለርኒንግ አለ አይደለ እንደዛ ማድረግኩኝና most of it ከዛን ጊዜ ጀምሮ ያው እንትን ነው ይሄ ሰልፍ ለርኒንግ ነገሮች ናቸው እኔ ብዙ እንትን የሚሉኝ ይሄ ሞር ክላስሩም ሴቲንግ እንትን ነው የሚሆንብኝ ምንድነው አሰልቺ አድካሚ ነው የሚሆንብኝና ሰልፍ ለርኒንግ የሆኑ ነገሮች በጣም ከዛን ጊዜ ጀምሮ እንትን አረጉኝ የተለያዩ ቴክኖሎጂ ሰብጀክት ኤሪያዎችም ላይ ኢንዴፕስ መግባት እንድችል ያው it's all about spending your time እና focused ሆነ ኢንቲሜሲውን ቢልድ ማድረግ ነው ቶፒኩ ላይ ሶ በእንደዛ አይነት መልኩ ነው የሄድኩትና ለጠየቀኝ ምንድነው አይ ቲንክ አረዘምኩት ደስ እንትን ነው the shortest answer is እንትኖች ተመቻቹልኝ ሁኔታዎች ተመቻቹልኝ አጋጣሚዎች ተመቻቹልኝና በእንደዛ አይነት መልኩ ነው እንጂ የሆነ አድቫይስ ጋይዳንስ ምናምኖች ኮንሰልቴሽኖች አግኝቼ አይደለም to be honest ያ እሱን አንዳንድ ሰዎች ላኪ የሆኑ ሰዎች ያገኛሉ ብዙዎች ግን በተለይ ኢትዮጵያ ያንን የማግኘት እድል ብዙ የለምና ራስን በፈቃደኝነት ኤጅ አርጋሃል early adopters ውስጥ ይከታል ስለዚህ የነበረው ቻሌንጅ ቀላል አይሆንም በራስ ኢኒሺዬቲቭ መሆን ነው በዛ ሰዓት I think the only way ያስባለሁ አሁን ካለበት ከሴልስፎርስ እና Mulesoft ከመግባት በፊት የነበሩ ስቶሪዎች አሉ
የሰራባቸው መስሪያ ቤቶች አሉና የትምህርት ቤት ስቶሪን ጨርሰን ወደዛ እንደነ ስለፈለኩ ነው ማስተርስን በኮምፒውተር ሳይንስ ነው የሰራው አይደል ምናልባት እሱ ኮምፒውተር ኢንጂነሪንግ ሶሪ ያ ኦኬ ሶ እንትን ነው ወደዚህ ሀገር 2 አመት ኢትዮጵያ ሰርቻለሁ ከዛ ወደዚህ ሀገር ነው የመጣሁትና የመጣሁትም በእንትን ነበር ምንድነው የትምህርት ማስተርስ ለመስራት ግን መጀመሪያ ኒው ጀርሲ ኢንስቲትዩት ኦፍ ቴክኖሎጂ NJIT የሚባል ነበር እንትን ያልኩት ከዛ ግን ድሮፕ አውት አድርጌ ወጥቻለሁ for የሆነ a lot of personal reasons and you know ውድ ትምህርት ምናምን እንደዛ ምክንያቶች ሌላ ሪዝኖች so ከዛ ወደ ስራ ውስጥ ገባሁኝ ስራ እየሰራሁኝ ነው ከዛ ማስተርስ ጆርጅ ሜሰን የሚባል ዩኒቨርሲቲ ቨርጂኒያ የተማርኩት ያው ኮምፒውተር ኢንጂነሪንግ እንበለው እንጂ ማለት በግድ ወጣተ ብዬ ነው የወጣሁት ላይክ እንትን በእንትን ወደ ትምህርት እንደገና ማስተርስ ለመስራት ስገባ በጣም ነው ፋሲኔትድ የሆንኩት ማለት the level of እንትን ምንድነው የሚያስተምሩት አስተማሪዎች ፕሮፌሰሮቹ ያላቸው የኖሌጅ ዴፕስ እና የሚያስተምሩበት ዘዴ ኦር የተለያየ በቃ ያገኝ እንትን ከዛ በኋላ በጣም ኢንጆይ ያደረኩት ዝም ብዬ ኮርስ እየመረጥኩኝ for many years ዝም ብዬ ኮርስ ወስድ ነበር like I have taken unrelated የሆኑ ኮርሶች ሁሉ ወስድ ነበር just because እንትኑን ፋሲኔት ያደረገኝ ስለነበረና ይሄ የሳተላይት ቢልዲንግ ሳተላይትስ ምናምን ሁሉ ጭምር ኮርስ ወስጃለሁኝና like እንትኑ ኤክስፓየር ሲያደርግ ነው like you just have to graduate በሚል እንትን ያልኩትና እንትን ብያለሁኝ ግን ስራ እየሰራሁኝ ምንድነው መጀመሪያ ዳታ ሴንተር ቴክኒሻንነት ነበር የጀመርኩት የሌሊት ስራ ዳታ ሴንተር ቴክኒሻን ማለት ይሄ አሁን በአማዞን ዩኤስ ኢስት የሚባለው ዳታ ሴንተር ያለበት ኤሪያ አሽበርን የሚባለው አካባቢ ቨርጂኒያ ውስጥ ያሉት ትላልቅ ዳታ ሴንተሮች እዛ ነበረ at that time ይሄ በጣም ትላልቅ ኖይዚ ሰርቨር የነበረበት ጊዜ ነው ልክ ይሄ 120 ኪሎ ግራም የሚመዝኑ የማይንቀሳቀሱ ትላልቅ ሰርቨሮች ያሉበት ታይም ይሄ ትላልቅ ቴፕ ሎደሮች ይሄ ባክአፕ በቴፕ የሚደረግበት ታይም እና ያኔን እሱን እየሰራሁኝ I was learning more ወደ ከሶላሪስ ነበረ ባክግራውንድ የመጣሁት እንደነገርኩ ከዛ ወደ ሊነክስ ሞር ይሄ አውቶሜሽን ለመስራት ይሄ እንደ ፓይተን አይነት ፕሮግራሚንግ ላንጉዌጆች ላይ መማር ያው ሞር ሰልፍ ለርኒንግ የሆኑ ነገሮች ነው ሳረግ የነበረው then ያንን የዴታ ሴንተር ስራ ላይክ ለአጭር ጊዜ እንደሰራሁኝ ታይም ዋርነር ኬብል የሚባል ኬብል ካምፓኒ ነበረ አሁን it doesn't exist charter communication የሚባል ገዝቶት የለም so እዛ ገባሁኝ እዛ በሲስተም ኢንጂነርነት as a junior system engineer ይሄ voice over IP ሲስተሞች እና ይሄ ቴሌኮም እንትኖች ላይ የቴሌኮም ሰርቪሶች አፕሊኬሽኖች ላይ ለአንድ አመት ያህል ሰራሁኝ እና at that time the technology was ይሄ lamp stack የሚባለው was the hottest እንትን የነበረው ይሄ Linux Apache MySQL ምናምን እነዚህ ስታኮች ይሄ Perl or PHP የሚባለው it was the biggest እንትን የነበረበት time ነው that's around 2010 or right around that time 2011 አንድ አመት ነው የቆየው ታይም ዋርነር ኬብል then ወደ ካምካስት ገባሁኝ ካምካስት ማለት it's the biggest cable company in the US እዚህ ሀገር I think in the audience ለማያውቀው ሰው cable company ማለት ኢትዮጵያ ቴሌኮም is the closest equivalence except cable companiዎች ኢንተርኔት ስልክ እና ቴሌቪዥንም ኬብል የሚባሉት ለዛ ነው ኬብል ቴሌቪዥን ሰርቪስ ስለሚሰጡ ነውና ኮምካስት ገባ የተቀየረው እንግዲህ ሞር ወደ ይሄ ቪዲዮ ስትሪሚንግ ኢንፍራስትራክቸር ላይ መስራት ጀመርኩኝ ይሄ
ኮንቴንት ዲስትሪቢዩሽን ኔትወርክ የራሱ አለው CDN የሚባለው ኮምካስት throughout the US so ያ ወደ 5000 ምናምን አካባቢ ሰርቨሮች all over the US እና የሆነ በየስቴቱ በየከተማው ትናንሽ እንደ ምንድነው ስትሪሚንግ ሳይት የሚባል አለ ትንሽ ዳታ ሴንተሮች እንበላቸው እንደዛ ያለበት ኢንፍራስትራክቸር ውስጥ as a system administrator as a system engineer ገባሁኝ እዛ ስሰራ I get to work with more large scale የሆነ or ትልቅ ሰርቪስ የሚሰጡ ኢንፍራስትራክቸር ላይ at scale operation ምን እንደሚመስል ኤክስፒሪየንስ ዴቨሎፕ አረኩኝ እንግዲህ እንደዛ አይነት ኢንፍራስትራክቸር ላይ ስትሰራ አውቶሜሽን አስፈላጊ ነው ምክንያቱም አሁን ለምሳሌ የሆነን አፕዴት የሆነን ሶፍትዌር አፕዴት ፑሽ ለማድረግ ወይ ለማውጣት 5000 ምናምን ሰርቨር ውስጥ ሎጊን እያረክ ማኑዋሊ አታረግም ያ it has to be automated it has to be የሆነ more automated በሆነ መልኩ happen ማድረግ አለበት እንደዛ አይነት ቴክኖሎጂዎች ላይ መስራት ኤክስፒሪየንስ ቢልድ አረኩኝ ኮምካስት ወደ 6 አመት ቆይቻለሁኝና በዚህ ከአውቶሜሽን ጋር በተገናኘ ብዙ ኤክስፒሪየንስ አግኝቻለሁኝ እና አሁን ያለሁበት Salesforce ገባው ከዛ ቀጥሎ እንግዲህ Salesforce by the way ለመግባት ሶስቴ ኢንተርቪው አድርጌ በሶስተኛው ነው አራተኛው ነው የገባሁት እና the reason is I know great የሆነ ሳልገባ ስለ Salesforce ብዙ ጥሩ ነገሮች ሰማለሁ work culture the dynamics company ያለው ጥሩ ነው ጥሩ እንደሆነ ያው we read it on the news and also ጓደኛም ነበረኝ እዛ የሚሰራና so ደጋግሜ ሞከርኩኝ አንዴ የሆነ ወይ በደሞዝ ሳትስማማ ወይ ሪሎኬሽን ኢንቮልቭ ያደረገ አንዴ ደግሞ ኮምፕሊትሊ አክሴፕትም ሳያደርጉኝ ከዛ ያው ገባሁኝ እና Salesforce ደግሞ ሞር አሁን ይሄ ክላውድ አዶፕሽን በጣም እንትን ወዳለበት ዘመን እየተጠጋን ስለሆነ ከ2017-16 ጀምሮ ሞር ክላውድ ኢንፍራስትራክቸሮች ላይ የመስራት ይሄ ሞር ኢንፍራስትራክቸር አስ ኮድ በፊት እንዳልኩ እንግዲህ 120 ኪሎ ግራም ምናምን የሚመዝን በጣም ላውድ የሆነ ሰርቨር ላይ ከመስራት ጀምሮ አሁን ሞር ወደ እንትን እየሆነ መጣ ማለት ነው my career the shift more ሃርድዌር የሆኑ ነገሮችን ከስኪሌም actually ሃርድዌር የሆኑ ነገሮች እየቀነሱ ሞር ሶፍትዌር ወደ ሶፍትዌር አቅጣጫ ያሉት ነገሮች እየጨመሩ መጡ now እንግዲህ ይሄ ሞር ማይክሮ ሰርቪስስ ይሄ ሰርቪስ ሜሽ የሚባለው ኩበርኔቲስ ኮንቴነራይዜሽን ምናምን እነዚህ ሞር ይሄ ክላውድ ላይ ክላውድ ኔቲቭ የሆነ አይነት ኢንፍራስትራክቸር ቢልድ ማድረግ ወደ ዲዛይነት ትሬንድ ውስጥ ክሪየርም shift እያደረገ በፊት እንግዲህ ሲስተም አድሚኒስትሬተር የሚባለው ሮል ወደ ሲስተም ኢንጂነርነት ስሎሊ አሁን ሞር ያው ሲስተም ኢንጂነር ይላል እንጂ ታይትሊ ሞር ይሄ DevOps የሚባለው ሮል ነው ኤክስፕሌን የሚያደርገውና ሞር DevOps ነውና the shift is when I started my career በፊት ኔትወርክ ኢንጂነር የሚባል ሶሊድ የሆነ አውቶኖመስ የሆነ ሮል አለ ኔትወርክ ዲቫይሶች ላይ ራውተሮች ላይ የኔትወርክ ኮንፊግሬሽን ላይ ፎከስድ የሆነ ሮል ነበረ ስቶሬጅ ኢንጂነር የሚባልም ነበር I remember more storage ዲቫይሶችን ትላልቅ ስቶሬጅ ዲቫይሶች ነበሩ አሁን they don't really exist anymore ትላልቅ የስቶሬጅ ካምፓኒዎች ሁሉ ነበሩ more dominant የነበሩ ኢንዱስትሪው ላይ አሁን እነሱ more hardware focused የሆኑ ሮሎች ነበሩ እና ሲስተም አድሚኒስትሬተር የነበር ከሆነ like more operating system bound የሆኑ ነገሮችን ነው የምትሰራው it could be kernel tuning performance monitoring እንደዛ አይነት ነገሮች ነበር now those things got figured out and standardized ሆኖ አይደል አሁን more like you have more standard የሆኑ servers you don't have a lot of variety of servers these days you use pretty standard የሆነ ነገር ተጠቀማለ or if you are in the cloud you use standard የሆኑ የcloud virtual machine instance already specified የሆነ size ያላቸው you don't care about the hardware at these days
you are more, you just want, it's either you want the computing, you want the networking, or you just want the storage. You don't care ምን ላይ store እንደሚደረግ, you don't even want to know, you just want the service አይደለ? So in short, in my career, I've got to appreciate ይሄ ሙርስ ሎ የሚባለው አለ አይደለ? በየሁለት ዓመቱ the number of transistors double ያደርጋሉ in a unit square inch የሆነ እንትን ላይ የሚለው ነገር አለ አይደለ? እንግዲህ ከትላልቅ ሰርቨሮች አሁን we are now working on more microservices, containerization, monolith የነበሩት ትላልቅ አፕሊኬሽኖች ማለት ይሄ ሁሉን ነገር ይሰሩ አንድ ላይ የያዙ አፕሊኬሽኖች ብሬክዳውን እየተደረጉ small components እየተቀየሩ more service reliability create ለማድረግ resilience build ለማድረግ አሁን ያለው ትሬንድ እንግዲህ careerም shift እያደረገ because of this I get to learn every day እንግዲህ አዳዲስ ነገሮችን እንድማር ወደ containerization, Kubernetes, more ይሄ infrastructure as a code የሚባለው ኮንሰፕት ወደ እንደዛ እንዲሄድ እንግዲህ እየገፋኝ ነው እየመጣው እና እንግዲህ this means ምንም ስታቲክ ነገር የለም አሁን ማየው career ላይ ስታቲክ የሆነ ነገር የለም ማለት every day I'm learning የሆነ አዲስ ነገር we are adopting something new every quarter እና እንግዲህ እዛ ላይ ነው the journey career journey ከትምህርት ቤት ከወጣሁኝ ጀምሮ ቢልድ እያደረገ የመጣው በጣም ይገርም ነው በጣም አመሰግናለሁ የነገርከን ነገሮች በጣም ዲፕ ናቸው ብያስባለሁ በተለይ ከቴክኒካል ፖይንት ኦፍ ቪው ሰፋ አድርገን ብናወራቸው እያንዳንዳቸውን አሁን የጠቀስካቸውን ለብዙ ሰዎች በቃ በደንብ ካሪየር መሆን የሚችሉ አይነን መግለጥ የሚችሉ ነገሮች ናቸው ምናልባት ትንሽ ኤክስፕሎር ላድርግና እዚህ ከነገርከን ካሪየር shift በጣም ፍሪኩዌንት እየሆነ ነው ሁሉም ሰው ካሪየርን የነበረውን ካሪየር እየተወ ወደ ሌላ እየሄደ ነው ያንተ በርግጥ ተመሳሳይ ኢንደስትሪ ውስጥ ነው shift ያደረከው ብዙ ሰዎች እኔ ለምሳሌ ቴክስታይል ኢንጂነር ነበርኩኝ ወደ አይቲ እንግዲህ ገብቻለሁ ሶ ሁሉም ሰው የሆነ አስፓይሬሽን አለው በቃ ምናልባት ከምታገኘው ቤኔፊት አንፃር ከምታገኘው ኮምፐንሴሽንም አንፃር ሊሆን ይችላል ከድሪምህም ሊሆን ይችላል you intend to change your career እና በምንድነው ትሪገር የተደረገው ያንተ የካሪየር ቼንጅ ከነበረ is it the industry that እንትንን የቀየረው ኢንዱስትሪው shift እያደረገ ስለመጣ ወደ ክላውድ እየሄደ ስለሆነ ነው ወይስ you actually yourself change እና በተለየ ነገር ማየት ጀምረህ ነው okay እሱ ጋር I will give you an honest answer አንደኛው ትልቁ ምንም avoidable ያልሆነው ነገር ያው ቴክኖሎጂው ኢቮልቭ እያደረገበት ያለው ዳይሬክሽን እያደገበት ያለው ዳይሬክሽን ይሄ more software defined ወደሆኑ ነገሮች we are more going towards API integration we are more going towards like data based የሆኑ data driven event driven የሆኑ even the ይሄ distributed systems evolve ያደረጉ የመጡት more ወደ ነው like I feel like hardware figure out ተደርጎ more ቀደም ያልኩ ምንድነው ይሄ ሶፍትዌር ላይ ያሉት ነገሮች ናቸው ቫልዩ ክሬት ያደርጉ ያሉት በጣምና እዚህ ኢንዱስትሪ ውስጥ ያለ ሰው I think without any exception you have to love what you are doing ምክንያቱም if you love what you are doing then ይሄ evolution happen ያደረገ ሲል it's happening at a fast በሆነ pace ነው happen የሚያደርገው then you have to love it enough to really በየጊዜው አዳዲሶቹን ነገር ፒክ ያደረጉ አዶፕት ማድረግና more ይሄ ምንድነው it's all about cutting down costs አይደለ በፊት ብዙ ሰርቨር ራሳቸው ገዝተው ዳታ ሴንተር ቢልድ አድርገው ይሰሩ የነበሩ ቴክኖሎጂ ካምፓኒዎች then they came to just leasing hardware lease ወደ ማድረግ ሄዱ ከዛ በኋላ that's still too expensive now managed የሆኑ ሰርቪሶችን on the cloud ነው የምንጠቀመውና
ይሄንን ቼንጅ ስናይ ኢንዱስትሪው ላይ to save costs to increase productivity or to ሪዘልቶችን ሞር እንትን ለማምጣት ሲባል የሚሄዱት ዳይሬክሽኖች ፓራሌሊ ወደ ክሪራችን እንዴት አድርገው ነው ትራንስሌት የሚያደርጉት እኔን ፐርሰናሊ እንዴት ነው አፌክት የሚያደርገኝ የሚለውን ነገር እያየን ራሳችንን ከእንትኑ ጋር አይ ቲንክ ከዘመኑ ጋር ኦር ከጊዜው ጋር ለቴክኖሎጂው እንደማስጓዝ ነው እኔ የምቆጥረውና otherwise I will not survive እና በዛ መልኩ ነው ማየው that's why I say that the beginning we have to ይሄንን ነገር really ወደነው ነው መግባት ያለብንና I talk to people sometimes and they ask me የሆነ ወይ specific እንደዚህ አይነት ነገር መስራት ነው የምፈልገው ለምሳሌ database admin መሆን ነው የምፈልገው or እንደዚህ የሆነ አንድ ፕላትፎርም or አንድ ሶፍትዌር ቱል መርጠው እንደዚህ እሱ ላይ መስራት ነው የምፈልገው በሚል እንትን ወደ career መግባት ይፈልጋሉና but when we continue our conversation so when I have this kind of conversation I try to find out እንትኑን really realize እንደሚያደርጉት ማለት ነው ለምሳሌ database admin ሆነ it cannot go far ለምሳሌ you need to የሆነ automation መስራት ሊኖርብህ ይችላል or ከዛ ከdatabase ጋር አብሮ የሚሄድ depending on where የምትሰራበት ካምፓኒ ውስጥ ተያያዥነት ያላቸው ሌላ additional ወይ a little bit of coding የሚያስፈልገው ኤሪያ ሊኖር ይችላል እና እዛ ነገሩ ስንገባ like we have to be more አብሮ እንደሚያመጣ ወደ ቴክኖሎጂ ስንገባ አብሮ ተያያዥ ብዙ ነገሮች ኤክስፕሎር ማድረግ እንደሚጠበቅብን እና መማር እንደሚጠበቅብን ያው I think ኤክስፔክቴሽኑ መኖር እንዳለበት ነው የሚያሳየኝና I think ያለው ትሬንድ ቴክኖሎጂ እየሄደበት ያለው አቅጣጫ it's really ክሪሮቹንም ሼፕ እያደረጋቸው ነው ያለውና these days you will not find just ያን ያህል በብዛት አታገኝም አሁን career opportunities if you want to stick to a specific የሆነች platform or application ላይ ብቻ ለመስራት so እሱ መሰለኝ ወደዚህ የሚወስደንና ላቪንግ እንትኑን ወዶ መግባት የበለጠ ውጤታማ እንድንሆን የሚረዳ ይመስለኛል ያ በጣም ጥሩ ፖይንቶች ነው ያነሳው I think career change career shift እዚህም በሀበሻ ኢንቴክም አንደኛውም ኦብጀክቲቭ እሱ ስለሆነ ማንኛውም ሰው የትኛውም ታይም ላይ በፈለገው አይነት career ላይ መሰማራት ይችላል በተለይ ደግሞ በቴክኖሎጂ ለመሰማራት የሚፈልጉ ሰዎች every door is open በቴክኖሎጂ የትኛውም በር ክፍት ነው ነገር ግን sometimes they have a short lifespan አጠር ያለ ጊዜ ሊኖራቸው ይችላል እድሜያቸው ለምሳሌ እንዳልከው አሁን ምናልባት ሎንግ ታይም career የነበሩ የሃርድዌር ይሄ ሰርቨር የነበሩ ሰዎች ኔትወርክ ኢንጂነሮች they are still በጣም ይፈልጋሉ ነገር ግን እንደ በፊቱ አይደለም እያንዳንዱ ካምፓኒ ይፈልግ ነበር እንደዚህ አይነት ሰዎችን አሁን ግን በተለይ ሜጀር ዳታ ሴንተሮች ናቸው እየፈለጉ ያሉት እንደዚህ አይነት ኤምፕሎይዎችን እና ሞር ደግሞ እንዳልከው የቺፕ እንትኑ እየጨመረ ስለሆነ ያንዳንዱ ዲዛይናቸው ላይክ በጣም ላርጅ ስኬል ይሰሩ የነበሩ በትልልቅ ሳይዝም በእንትንም አሁን ግን በጣም በትንሽ ስፔስ በጣም ብዙ አቅም ያለው ብዙ ፕሮሰስ ማድረግ የሚችሉ ቺፖችን መስራት እየተቻለ ያለበት ጊዜ ስለሆነ ፕሮሰሰሮችን በጣም ፋስት እየሆኑ ስለሆነ you don't need as much እንደ ድሮ እንትኖችን የሰዎችና ማኒፋክቸሪንግ እንትኑ እየጨመረ ነው so አብዛኛው ስራ ለምሳሌ is changing so fast that you can't even keep up at some point እና ሁሉም ሰው ራሱን እያዘጋጀ መሄድ አለበት what's my next jump ምክንያቱም አሁን ክላውድ በጣም የሆነ ባዝ ነው በጣም ብዙ ሰዎች በጣም እየገቡበት ነው because አንደኛ በፓንደሚኩ ምክንያት ክላውድ ካሪየሮች በጣም ቡስት አድርገዋል that doesn't mean ግን they will last for long አይደል ስለዚህ ይሄንንም ይዞ ሌሎችንም ደግሞ ኤክስፕሎር ማድረግ what would be the next big thing ማለት ጥሩ ነው ያስባለሁ sorry I took it to the counseling ከተትኩት አይደል I think that's good yeah until now you said it right እንትኖቹን I think if someone did የሆነ research
በየጊዜው actually ይሄ ምንድነው ይሄ በየጊዜው the most in demand የሆኑ career አይነቶች እየተባለ በእንትን ይወጣ አይደለ ቶፕ ሊስቶች ይወጣ አይደለ የየአመቱን አሁን እሱ ነገር ኢንተርኔት ላይ የስታክ ኦቨርፍሎ ላይ አለና የየአመቱን really እንደ ጎን ለጎን አድርገን ደርድረን ብናየው ወዴት ዳይሬክሽን እየሄድን እንደሆነ actually we can clearly see it እና የሚያሳየው አሁን አንተ የገለጽከውን ነው continuously to እንትኑ ምክንያቱ ግልጽ ነው to save money to increase productivity efficiency በየጊዜው እንትን እያደረገን ያለውና አሁን if የኔን እንትን career ተመልሼ ሳየው maybe 7-8 years ago ምናልባት knowing one or two things is enough in አሁን ለምሳሌ ሲስአድሚን በነበርኩበት ጊዜ I know Unix በባሽ ስክሪፕት ማድረግ ይችላልው በሼል ስክሪፕቲንግ መስራት ይችላልው that was enough for the time ግን አሁን as a DevOps more DevOps dominant ይሄ DevOps way ይሄም ኦፕሬሽኑ dominant በሆነበት environment even there is such a thing called DevOps periodic table የሚባል አለ እና የDevOps periodic table ማለት ልክ the chemistry periodic table አለ አይደል እሱን የሚመስል አለ እና periodic table ላይ ያሉት ቱሎች ናቸው ቱሎች or applications or ይሄ ለስራ የሚያስፈልጉ እንትኖች ናቸው so ከያንዳንዱ ካታጎሪ እዛ periodic table ላይ ካሉት ላይ ወይ አንድ ወይ ሁለት ማወቅ ያስፈልጋል it's no more that one or two things ግን you have to you need to have tentacles አሁን more በፊት በሁለት እግራችን ከነበረ የምንሄደው አሁን we need at least የሆነ አንድ 12 እግር ምናምን ያስፈልገናል እንግዲህ ራስን እንትን ማድረግ አፕዴት ማድረግ ጥሩ ነው እስቲ ወደ ቀጣዩ ጥያቄ ልሂድና ስለ ካሪየር ስለ ነገር ግን እንትን ከኦዲየንሶቻችን የሰሙትን ነገር ወይ ደግሞ ስላንተ ማወቅ የሚፈልጉትን ወደ በኋላ ከኦዲየንስ እንሰማለን ጥያቄዎች ካሉ እስቲ ስለ ስታርታፕ ደግሞ እናወራ አንተ ያው ስታርታፕ ላይ ሞር ኢንጌጅ ከሚያረጉ ሰዎች አንዱ ነህና እስቲ አንተ ከኢንትሮዲዩስ ያረካቸው አንተ የሰራህባቸው ካሁን በፊት ሰክሰስፉል የሆኑ ፌል ያደረጉ ስታርታፖችን እስቲ ሼር አድርገን ኦኬ እንትን በስታርታፕ እንትን አንፃር እኔ ራሴ እንትን ያልኩበት እንግዲህ ኢትዮጵያ ውስጥ ነው እስካሁን to be honest ያን ያህል ብዙ የሰራው ሰው አይደለም በዛ ዙሪያ ግን በአሁን ላይ አንድ እየሰራሁበት ያለ አክቲቭሊ እንትን የፕሮግረስ እያደረገ ያለ ስታርታፕ አለ Goodday Online ይባላል Goodday or Goodday Gooday ነው ስፔሊንጉ so ኢትዮጵያ ውስጥ ነው ኦፕሬሽኑ ያለው የሚሰጠው ሰርቪስ እና ስራም just ኖርማል ያሉ ጊጎች በኢትዮጵያን ዌይ ኦፍ ላይፍ ያሉ ኖርማል ጊጎች አሉ አይደል ለምሳሌ ቧንቧ ሰራተኛ ሊሆን ይችላል or ይሄ የቤት ሰራተኛም ጽዳትም anything እንደዛ አይነቱ ያሉትን በብዛት እነዚህን የሚሰሩት ሰዎች they are obviously in the low economy እንትን ውስጥ ካቴጎሪ ውስጥ ያሉ ሰዎች ናቸውና ለነሱ ዲጂታል ፕሬዘንስ ክሬት የሚያደርግ ሎኬሽን ቤዝድ የሆነ ዲጂታል ፕሬዘንስ ክሬት አድርጎ ከፖቴንሻል ከሚቀጥሯቸው ከኤምፕሎየሮች ጋር የሚያገናኝ ሰርቪስ ነው የሚሰጠው ይሄንን ሰርቪስ በሞባይል አፕሊኬሽን Goodday Online በሚባል ሞባይል አፕሊኬሽን እና በኢትዮጵያ ውስጥ ደግሞ በይሄ ሾርት ኮድ ነምበር የሚባል አለ ባለ 4 ዲጂት ቁጥር በዛ ሰዎች ደውለው ሰፈራቸውን ለምሳሌ ኮተቤ ነው ያለውት ኤሌክትሪሻን ፈልጋለሁ ኮተቤ እንግሊዝ ኤምባሲ ጋር ቢል ኢሚዲየትሊ እዛ አካባቢ ያሉ ኤሌክትሪሻኖችን ወዲያው አውቶሜትድ በሆነ ቴክስት የሚሰጥ ሰርቪስ የሚሰጥ ስታርታፕ ነው ከጀመረ አንድ አመቱ ነው in 1 year it has gone በደንብ ኤክስፔክት ካረግነው የበለጠ እንትን ትራክሽን አግኝቷል ብለን እንትን እንላለን የሆነ በአንድ አመት ከ80,000 በላይ ሪኩዌስት አስተናግዷል ከዛ ውስጥ it has met the demand for like ወደ 12,000 ምናምን የሚሆኑትን successfully እንትን አድርጎ ኮኔክት ማድረግ ችሏል so እሱ ነው እንግዲህ በስታርታፕ ደረጃ ኢንቮልቭድ ሆኜ ዳይሬክትሊ
እንትን ያለሁት ስራ ከስራ ውጪ ማለት ነው so አሁን ስለሱ ትንሽ ኤክስፕሎር እናርግና ያንተ እንግዲህ is it your brain child ነው ወይስ ከግሩፖች ጋር ነው የምትሰራው እና ደግሞ why do you think that's one of the important startup idea in Ethiopia? Okay yeah until now usually I don't በደንብ promote አላረገውም እና so I am the founder and CEO formal title that's okay yeah now yes the reason especially gig economy it's like a gig platform so let's see right I personally from my research I personally believe gig economy is like really the future for Africa ለአፍሪካ በተለይ gig economy በጣም it's the future ብዬ ነው ማስበው ያንን ማስብበት ምክንያት አንደኛ the number ይሄ በፖፑሌሽኑ ላይ ያለው use percentageን ስታየው በጣም ከፍተኛ ነው ይሄንን ሙሉ ወጣት ኤምፕሎይ ለማድረግ የሚያስፈልጉ ኢንዱስትሪዎች በበቂ የሉ በቂ አይደለም ያለው ግን culturally across Africa ስታይ we like paying someone to do something really basic የሆነውን ነገር ሰው ከፍለ ማሰራት it's like a kind of the culture in Africa ለምሳሌ እዚህ ሀገር ጫማዬን ራሴ ነኝ ጉልጉል አድርጌ ማጸዳት I have ማለት it's easy like ራሴ ነኝ ጫማዬን ማጸዳው ኢትዮጵያ ሲሄድ ግን ሊስትሮ ነው የምጠቀመው የሆነ እንትኑ የተመቻቸ ነው we have abundant supply of እንደዚህ አይነት labor እና ያንን የመጠቀም ቴንደንሲው አለ ብዙ ሰዎች አሁን ዲስ ኢትዮጵያ ውስጥ ካየ ጉዳይ አስፈጻሚ የሚባል የስራ ሮል የጊግ ሮል አለ ያ ማለት ይለሆነ ለምሳሌ አሁን አንተ የሆነ ቦታ ስፔሲፊካሊ ሄዶ የሆነ ስራ እንዲፈጸምልህ ለምትፈልገውን ሰው ለዛ ነገር የሚሆኑ ክልና ተሰጠውና አንተ ሌላ ነገርህን እየሰራህ ቁጭ ብለህ ሰውየውን ታሯሩጠዋለህ ማለት ከፍለ ማለት ነው ይሰራልሃል ስራህን ሶ እሱ ነገር አሁን ብዙ ሰዎችን እንደንትን ሆኖላቸዋል ምንድነው የገቢ ምንጭ ሆናቸዋል ሶ እነዚህ ሰዎች ኦሬዲ እንደዛ አይነት ዳይናሚክሱ ስላለ ሰፕላይና ምንድነው ዲማንዱም ስላለ ሰፕላዩን የሚያገናኝትን መፍጠር ማለት ትክክለኛ የሆነ የጆብ ክሪኤሽን ሮል ባይጫወት እንኳን ከሰዎችን fully unemployed ናቸው unemployment number ይሄን ያህል ነው 25% ነው right now ኢትዮጵያ ውስጥ ከማለት በፈር ዞን ይፈጥራል ማለት ሰዎች በቀን ውስጥ ራሳቸውን ሰፖርት የሚያደርጉበት ሶርስ ኦፍ ኢንካም እንዲፈጥር ያደርጋልና these days one እንትን የሆነው ነገር አሁን ይሄ በብዛት ስታርታፖች ላይ ኢትዮጵያ ውስጥ የሚጠቀሰው እነዚህ ምንድነው የራይድ ሄሊንግ ሲስተሞች አፕሊኬሽኖች እነሱ የሆነ ካልቸራል ሺፍት አምጥቷል በፊት አሁን ሰው መኪና ያለው ሰው የሀብት ምልክት ነበር ኢትዮጵያ ውስጥ እኔ ተነመለው ማለት በአንድ መኪና የግል መኪና ያለውን ሰው ታክሲ ሰርተ ገንዘብ አገኝ በትርፍ ጊዜ ብትለው it would have been considered as an insult like ሀብታም ነኝ ባለ መኪና ነኝ ምናምን ነበር this days ግን ነው የእንትኑ መጥቷል ሺፍቱ መጥቷል and ተከታታይ ደግሞ እንትኖቹን ካያቸው እንደዛ አይነት ነገሮች እየተፈጠሩ ነው አሁን on any street አዲስ አበባ ውስጥ ስፔሻሊ ብትሄድ እንትን እንሰራለን የሚሉ የተለጠፉ ወረቀቶች ኢቭን ከተማውን እያቆሸሹት ኮንዶሚኒየሞች ውስጥ ብትገባ በየኮሪደሩ ስልክ ቁጥር በስልክ ቁጥር ነው እንደዚህ እንሰራለን so that's why Goodday is taking a stab at it እና ይሄንን ነገር ዲጂታይዝ ማድረግ አሁን እነዚህ ነገሮች in the west ባሉ ቴክኖሎጂዎች ሶልቭ መደረግ አይችሉም ቀጥታ the reason is እንትን አይደለም የኛ አፍሪካ is more mobile ለምሳሌ ይሄ ኢንተርኔትን ኮኔክትድ የምንሆነው more በሞባይል ነው and the dynamics is different the whole notion of gig እዚህ ሀገር ያለውና ኢትዮጵያ ያለው ስለሚለያይ I think እዛ ላይ it can provide a solution እና at the same time it can be ራሱን ሰስቴን ማድረግ የሚችል ነው at scale up ማድረግ የሚችል ስለሆነ given the population በዛ እንትን ነው yeah I think that's a fair assessment ቢያስባለሁ
ያለንን እንትን የጨረስን ነው ጥያቄዎቻችንን ምናልባት እንደ ስለ ከስታርታፑ ጋር እንደ የወሰድካቸው ትምህርቶች ብለን እስቲ እንያዝና why do you think አሁን successful የሆነ ጥሩ traction እያገኘ ያለ ይመስልሃል? is there any የሆነ secret sauce ምንለው ከአንተም ወይ ከቲምህ ወይ ከአይዲያው or is there something በሌላ ሳይድ ደግሞ is there something that you failed to understand or to grasp እና እንትን ኮዝ ያረጋ ነገር ለየሆነ ቢዝነሱ at some point የተንገራገጨበት ጊዜ ነበረ ወይ ፌል ለማድረግ የሆነ የደረሰበት ጊዜ ነበረ because of some missing እንትን ማለት ነው? Yeah, that's a very good question, Taf. So right now I'll not say Goodday is successful አድርጎ እንትኑን አድርጓል አልምልበት ታይም ላይ አይደለም በርግጥ ያለው ግን the one of the accounts አንድ አመት ውስጥ አሁን የደረሰበት ትራክሽን እና ሌቭል ኦፍ እንትን ላይ እንዲደርስ ያደረገው ነገር ምንድነው? the secret sauce secretም ባይሆን ያው it will no more be secret ግን one of the good things አንደኛ በጣም rigid በሆነ business model or mentality አይደለም ስራ የጀመር ነው we started leaving this door open for lessons like ለመማር ያለውን ነገር ኦብዘርቭ ያደረግን ለመማር ለማስተካከል ኦፕሽን አስቀምጠን ክፍት የሆነ ኦፕሽን አስቀምጠን ነው የገባ ነው and based on the lessons we are learning every day የማይሰራውን ነገር ወዲያው ለመቀየር it gives us more flexible አድርጎናል ምክንያቱም ሌላ ሲሚላር የሆነ ኤግዛክትሊ እንደኛ አይነት ሰክሰስፉል የሆነ ስክሪፕትድ አውት የሆነ የሰክሰስ ሬሲፒ የተዘጋጀበት እንትን የለም ኢትዮጵያ ውስጥ ስለዚህ we have to figure that out ourselves እና so we are learning every day the other thing is I am በጣም technical person personally ማለት I can think about how to scale up this platform this application this service from technology perspective that's where my expertise comes in again the team we have in Ethiopia and the leadership we have in Ethiopia is more Ethiopian context in the marketing or in the business operation ያለውን ነገር እኔ ልረዳ ከምችለው በላይ ሃንድል ማድረግ የሚችል ነው so I do not interfere with that እንደዚህ ዳይሬክሽን በዛ ላይ አልሰጥ አልችልም I don't even have the knowledge ስለዚህ ይሄ ኮምቢኔሽን ጥሩ የሆነ በየጊዜው እንትን ራሳችንን ለመቀያየር or እንትን አቅጣጫችንን ኦፕቲማይዝ ለማድረግ that's the other ingredient እየረዳን ያለው and yeah those two things are really important ብዬ አስባለሁ ዝም ብሎ ቴክኖሎጂ ብዙ ጊዜ እዚህ ሀገር ጥሩ or የምናውቀውን ነገር ነው የምንሞክረው አይደለ right ይሄን ወስደን ብንሰራ ብለን ግን ኮንቴክስቱን አንደርስታንድ ማድረግ በጣም ኢምፖርታንት ነው we are still learning it doesn't mean we have figured it out all እናም ለማለት አይደለም ግን continuously እየተማርን continuously ያው አዳፕት እያደረግን ነው እና that's the best የምናገረው ያለን በጣም አሪፍ I think በጥሩ አርገህ ነው ይመለስክልን ደግሞ ከታችም ብዙ ስታርታፕ ላይ እየሰሩ ያሉ ከስታርታፕ ጋር ኮኔክሽን ያላቸው ሰዎች አሉ ምናልባት እነሱ መጥተው ደግሞ ተጨማሪ ጥያቄ ሊጠይቁ ይችላሉ ብዬ አስባለሁ ምናልባት ወደ ኦዲየንስ ከመሄድ በፊት ሌላ ጥያቄ ልጠይቅህና አሁን ቀደም ስንጀምር ጀምረን ያወራነው ነገር አለ ምን ያህል ቻሌንጂንግ ታይም ላይ እንዳለን as እንደ ኢትዮጵያውያን ሀበሻ ኮሚኒቲ እንደ ደግሞ በፓንደሚኩም በጣም የሆነ ቻሌንጂንግ ታይም ላይ ያሳለፈን ነውና what is actually keeping you sane ምንድነው አንተን በቃ እንደ ስቲል ሆነ እንድትኖር ያረጋ ያለ ነገር ምንድነው yeah that's በጣም ከባድ ጥያቄ ነው ተፍ it's difficult ማለት to be honest the last week ማለት ይቻላል ብዙ ስራ መስራት አልቻልኩኝም personally I'm just hooked to news እና trying to find out what's happening asking information እና ያው የሁላችንም concern level በጣም heightened ሆኗል
understandably ግን from the እንትን አሁን ጉዳይን ኢትዮጵያ ውስጥ እንትን ከጀመርኩበትና ከእንትን በደንብ እዛ ላይ ኢንቮልቭድ ሆነን መስራት ከጀመርን ጀምሮ the mission is clear በጣም clear ነው ለኔ there is የሆነ ነገር contribute ማድረግ አለብኝ ለሀገር my country of origin እዚህ ሀገር ብኖርም ሁሌ ያው ኢትዮጵያ መሄድ አይቀርም እና ለዛች ሀገር የሆነ ነገር contribute ማድረግ አለብኝ የሆነ ነገር መሞከር አለብኝ at least ከዛ once whether I fail or succeed ሌላ ነገር ነው እሱ ግን የሆነ ነገር ለችግር በትንሹም ብትሆን ሶልቭ የምታረግ ነገር መሞከር የራሴን አስተዋጽኦ መሞከር የኔ ግዴታ ነው ያንን I'll give it በቃ የሚችለውን አቅም ሰጠዋለሁ የሚችለውን ሞክራለሁ then ያንን ማድረጌ ለዛ ላየውት ፕሮብለም መፍትሄ ለመፍጠር ለራሴ ልጠቀም or የሆነ የራሴን ፐርሰናል እንትን ለማግኘት በሚል ሴንስ ሳይሆን የሆነ ፕሮብለም ሶልቭ አድርጌያለሁ at least I have contributed something የሆነ ስናገር at least I tried something የሚለው ነገር ሪሊፍ ይሰጠኛል እንትና የሆነ I will not just sit down and talk at least የሆነ ነገር ሞክራለሁ የሆነ ነገር ሰራለሁ የሚለው ነገር it gives me እንትን ምንድነው ያንን አንተ ያልከውን sanity ይሰጠኛል and the other thing I forgot to mention Goodday as a startup is in a pre-revenue stage ላይ ነው ያለው pre-revenue ላይ ማለት we're just paying salaries and not trying to build traction user acquisition retention ላይ እየሰራን ነው ያለነው marketing ላይ ነው እየሰራን ያለነው እና without generating revenue we have like 5-6 employee full time alan and we have interns that we are paying who are እንትን አብረው እንትን እና ኮንትራክተሮች የሚሰሩ አሉ data collection የሚሰሩ so all of that we are investing and not trying to create this thing trying to build this thing that's what gives me hope I see በጣም ተስፈኛ ነኝ በጣም ምንድነው possibilitarian የሚል personality ካለ that's we can create yeah and I say I'm a possibilitarian and it's possible that's what gives me sanity በጣም thank you I know it's a very tough question personally I know ግን ደግሞ I have to check because it was ለኔ ራሱ በጣም ከባድ ሳምንት ስለነበር እንዳልከው ተመሳሳይ ነገር ነው ስራ መስራት ከባድ ነበርና ያለፉት ደግሞ 18-17 ወራት ምን ያህል ከባድ እንደነበሩ እናውቃለንና እንግዲህ አሁንም let's keep ያንን ነገር ደግሞ በቃ አዳዲስ ነገሮችን እየሰራን እንደዚህ ራሳችንን ሴን ማረጋችን መቀጠላችን ጥሩ ነው ብዬ አስባለሁ እንግዲህ የኔ ጥያቄዎች አብዛኞቹን ጨርሰናል ወደ ኦዲየንስ ጥያቄ ብንሄድ ጥሩ ነው ብዬ አስባለሁ እጅ ማውጣቱን አበረዋለሁ ውሃ እየጠጣ ነው ግን አላ እንደውም ቤተር ቡና እየጠጣው ወላ እሱ በጣም አሪፍ ነው እኔ አሁን አስቀናኝ በቃ መስራት አለብኝ ምናልባት ሰው እየመጣ ስለ ጉዳይ አንድ ሌላ ጥያቄ ልጠይቅ ያው እንግዲህ አናሊቲክስ ምናምን ታያለህ ብዬ አስባለሁና ሾርት ሜሴጅን የሚልኩ ሰዎች ናቸው ወይስ ዌብሳይትን ቪዚት የሚያደርጉ ሰዎች ናቸው ኮመንሊ ቁጥራቸው የሚበዛው ቀደም የሆነ ስታት ነግረህን ነበር like 85,000 ነው ምናምን ሪኩዌስቶች ነበሩ በአመትና yeah so አሁን ኮል ሴንተር ሰርቪሳችንን የጀመርነው ጁላይ አካባቢ ነው ወደ ጁላይ መጨረሻ አካባቢ ከምርጫው በኋላ I remember time that time ነው የጀመርነው ከዛ በፊት it's fully coming through the application እና so most of it the biggest chunk ይሄ 80 ምናምን ሺው በአፕሊኬሽን ውስጥ happen ያደረገ ነው እና ግን አሁን ኮል ሴንተራችንን ከጀመርን በኋላ we see more uptick የምናየው በስልክ የሚደውሉት ሰዎች ናቸው እና
I think it's understandable. የዲጂታል ሊትሬሲ እንትን ፕሮብለም አለ ቻሌንጅ አለ ኢትዮጵያ ውስጥ እና ሰዎች they would rather make a phone call እና than use some app so there are different ways to explain the reason ግን it also is እንትን ምንድነው ያው mostly ከዲጂታል ሊትሬሲ ጋር የተገናኘ ነው ግን most of them now ባላንስ ምንድነው shift እያደረገ ያለው ወደ ኮል ሴንተር ነው but we still አሁን የአንድ አመት ዳታ ፖይንትም ስለሆነ አፕል ቱ አፕል ኮምፓሪዝን እንትን አናሊሲሱን ለመስጠት at least I think we need to see how it goes at least አንድ ኳርተር ወይ ሁለት ኳርተር እንዴት እንደሚሄድ አይተን ነው መናገር የምንችለው ግን 80 ምናምን ሺው it happened through the application. I think that's fair. ምናልባት ያው እንግዲህ እኔ ነኝ መጨቃጨቀህ ኦዲየንስ እስኪመጣ ድረስ አሁን እንትን ሆኗል የቴሌብር ላውንች ተደርጓል ሌሎችም ደግሞ ሰርቪሶች ኢንተግሬሽኖች እየጨመሩ ነውና what do you think is the advantage there እንዳንተ አይነት ስታርታፕ ላላቸው ፔመንት ግድ የሚያስፈልግባቸው ሰርቪሶች ላይ እየሰሩ ያሉ ሰዎችን ካምፓኒዎችን ስታርታፖችን እንዴት በምን ያህል ሊጠቀም ይችላል ምናልባት ከጉዳይ ፐርስፔክቲቭ ልትነግረን ትችላለህ is Teleber going to help you? So the Teleber is a very good news, especially for what Goodday does. The reason is እንትን ነው አብዛኞቹ አሁን ይሄ ዲጂታል ፕሬዘንስ ለመስጠት እየሰራ ነው ያላችሁ አድሬስ ለማድረግ የሞከር ነው እንትን so part of the community usually they are mostly banked አይደሉም they don't use banking እና Teleber makes it really accessible ወደ ባንኪንግ እንዲመጡ አሁን ለምሳሌ ሰዎች በብዛት ስራ ሰርተው ለሰሯት ስራ ብሩን ካሹን ተቀብለው ሄደው they tend more to spend it more ወዲያውኑ ግን if it stays on some platform on በቴሌብር ወደ ባንክ ቢገባ እንትን ቢል ቶሎ የሆነ more saving እንትናቸውንም እንትን እንዲሻሻል የሚረዳ ይመስለኛል personally ግን more inclusive ነው ቴሌ ምክንያቱም ቴሌ ነው the only service provider ኢትዮጵያ ውስጥ ያለው ስለዚህ the most inclusive payment system ነው and it's on our plan this year integrate ማድረግ ቴሌብርን as a payment system through Goodday ሰው መጠቀም እንዲችል it's on our በዚህ አመት ኤክስፐሪመንት የምናደርገው አንዱ ነገር እሱ ነው yeah payment systems they are really needed now yeah we'll see yeah I think for anyone working in a startup Ethiopia በተለይ አሁን ቴሌብር እንዳልከው it's the only provider ወይ ደግሞ the only trusted provider ሊባል ይችላል እየሰሩ ያሉበት ኢንተግሬሽን ጥሩ ነው ብያስባለሁ ከሁሉም ባንኮች ጋር የኢንተግሬት የማድረግ ነገር አለና ከስተመሮችህን ስፔሲፊክ ባንክ አካውንት እንዲከፍቱ ከመጠየቅ ይሄ ፔመንት ፕሮቫይደሩ ከሁሉም ባንኮች ጋር ከሰራ ኢዚሊ ማኒ ትራንስፈሮች ሰክሰስፉል ይሆናሉ ብያስባለሁና I think it's a very good thing. Yeah the only reservation I have is it being telling ያው አሁን እሱን አልናገርም yeah በተናገርም ችግር የለውም I think የሚቀየም የለም እሺ ቤኪ ጥያቄህን እስቲ ዌልካም ጆይን ስላረከን thank you በጣም thank you እኔ ብዙ ጥያቄዎች አሉኝ ግን አንድ ጠይቄ ለሌሎች እድል ሰጣለሁ አለም very impressive ኢትዮጵያ በምታደርገው ነገር የዚህ ሀገር ኤክስፒሪየንስ እና አሜሪካን ኤክስፒሪየንስ that's ደስ ይላል thanks for bringing it up here አንድ ያለ ጥያቄ ምንድነው actually I have quite a few but I'm going to start with one. Two is okay for you. Okay one ሁለት ካልከኝ ኢንሻአላህ ይሄኛው ላስቀድመው አንደኛው ምን አይነት ሰርቪሶች ናቸው አሁን እያየ ያለው በዚህ በጉዳይ ላይ የሚመጡት and what I'm trying to ask is are you getting ይሄንን ዶክመንት እንደዚህ ያዘጋጁልኝ ጻፉልኝ የሚል ነው ወይስ ይሄ ጉዳይ አለኝ እዚህ ቢሮ ሄዳችሁ ጨርሱልኝ ወይስ
ቤቴ እንደዚህ የሚሰራ ነገር አለ መታችሁ ስሩልኝ የትኛውን አይነት ነው ያያያለው በብዛት እሱ አንደኛ ጥያቄ ነው እና ትሬንዱ እንዴት ነው የሚለው ነው አሁን አናሊቲክስን ስታየው ሁለተኛ ጥያቄ ደግሞ pre-revenue ያለው I think አንተ በሰራችሁት በጀመራችሁት ቢዝነስ I think there could be other offshoots ሌላ ቢዝነስ አይዲያዎች offshoots ይኖራሉ እና ብዬ ነው ማስበው I can think of a few myself and indeed know are you at the point where you're actually seeking investors thank you thank you Barakat those are really great questions so the first one what is the trend የሚለው እንግዲህ based on የሆነ የአንድ ኳርተርም ዳታ ፐብሊሽ አድርገን ነበር ከዛ በኋላ የአመታችንንም አድርገናል so the trend we are seeing is የሆነ anecdotally የለም አዲስ አበባ ከሚወራው አንፃር በጣም ኮንሲስተንት የሆነ ነው it's በጣም reflective of what everybody says which is ፒንክ ኮላር የሆኑት ጊጎች ለምሳሌ የቤት ሰራተኛ ጽዳት ሞግዚትነት እነዚህ ሴቶች around the house traditionally ሴቶች የሚወስዷቸው ስራዎች they are of the highest demand እና ይሄንን ዲማንድ አይተን ደግሞ when we look at our gig workforce pool ምን ይመስላል in terms of gender and age ብለን ስናየው to be honest በጣም significant የሆነ gender based የሆነ digital divide ኢትዮጵያ ውስጥ አለ I think you will see it if you go on Facebook or any of the platforms usually it's like 70-30 any platform ኢትዮጵያ ውስጥ ተጠቃሚ የሆኑ ሰዎች digital platforms 70% ወንድ 30% ሴት ነው reaching and ያ problem ያ issue አለ I don't know where the results are or where the impact into assessment with indalala community even I have an information where World Bank was studying that issue that problem last year ምናምን አካባቢ yet published እንደሆነ ውጤቱን ግን አላውቅም እና እሱ ችግር አለ and the confidence ይሄ ሌቭላችን ይሄ ነገር በጣም ትልቅ ችግር እንደሆነና really is not reflective of Goodday specifically ብለን የምናምነው ምንድነው የፖፑሌሽን ፒራሚዳችንን ስናየው it tracks the general population አሁን ኢትዮጵያ ውስጥ ያሉትን population statisticsዎች በጣም closely track ያደርጋል ለምሳሌ our 70th percentile is like 31 or 32 years old ነው on our platform እና so that's the problem that's a huge challenge the trend is pink collar gigoች highest demand አላቸው ሰፕላይ ደግሞ ሾርቴጅ አለብን ሰፕላይ የምንለው ጊግ ወርከሮቹን ነው ያው ሰራተኛ የለም ነው ትራዲሽናሊ ኖርማሊ የሚባለው ኢትዮጵያ ውስጥ እና that's one thing ሌላ ሁለተኛው ጥያቄ ደግሞ ያው pre-revenue startup ላይ ስለሆነን how are we attracting investors የሚለው ጥያቄ ነው ወይስ ሌላ አልፍ ያለው እሱ ነው okay so እስካሁን ድረስ when we started the operation actually we planned 2 years without revenue መሄድ እንድንችል ፕላን አድርገን ነው launch ያደረግነው operation last year እና እስካሁን ድረስ to be honest we haven't made any attempt ኢንቨስተሮች አትራክት ለማድረግ ገና the reason is አንደኛ highly scalable የሆነ ሰርቪስ ነው በጣም ስኬል ማድረግ የሚችል ሰርቪስ ነው so we don't want to honestly get trapped በትንሽ valuation ብዙ stake መስጠት it's not a choice we want to make right now that's the አንደኛው reason ሁለተኛው ደግሞ we have to really build the traction properly ሰርቪሳችንን ሰዎች በደንብ ወደውት we want to become household name መሆን እንፈልጋለን until we do that we want to learn adapt and optimize our services really figure out the በደንብ ሰርቪሱን በደንብ ማመቻቸትና what works what doesn't work የሚለውን ነጥለን ማውጣት እንፈልጋለን we are taking our time on that I know
while we are doing that, there are other exactly similar platform አይነት ሙከሩ እየመጡ ያሉ አሉ ግን we want to stick to the mission but yeah ግን ያው sooner or later we will need more cash to scale up operationalization ለማስፋፋት ያስፈልገናል we will do that business revenue streams develop ለማድረግ ደግሞ እንዳልከው there are so many options we have we are thinking about again I can think of a few alcohol yeah luckily or negare we would take it as an input I hope I have answered your question yes thank you very much Alan thank you Vicky bakura welcome እንግዲህ ጥያቄያችን ማቅረብ ትችላለህ አመሰግናለሁ እንደምን አደራችሁ አመሻችሁ እንዳላችሁበት ቦታ ማለት አንደኛ ሁለተኛ ጥያቄ ለዓለም አይደለም ጥያቄ ለአንተ ነው እሺ ለቴፍ እሺ ቅድም አንድ ስትል የሰማሁት ቴሌብር only trusted provider ስትል ሰምቻለሁ yes ከቃላት ጋር ደግሞ እንዴት እንደምል ታውቃለህ assumption ሊሆን ይችላል ግን ደግሞ ሌሎች ፔመንት ፕሮቫይደሮች እንደሌሉ ስላሰብኩኝ ነው እንግዲህ እስካሁን ድረስ ላይሰንስ እንኳን ያወጡት ከ30 በላይ ናቸው ፔመንት ፕሮቫይደር አሶሲዬሽንም okay so I stand correct እሺ የማላቀው ነገር አለው የሚለው እኔም በዛው ለመማር ስላሰብኩ ነው ቴሌብር ያው በሞባይል ማኒ ትራንስፈር በሚለው ስለሆነ እንትን ያያዝን ያለ ነው ለዛ ነው ልክ ነህ ጥሩ ኮሬክሽን ነው ቴንክ ዩ በኩሬ እና አመሰግናለሁ ብቻ እዚህ ጋር እንትን ለማለት ትንሽ ሞባይል ፔመንት እና ፔመንት ፕሮሰሰሮች ትንሽ የተቀላቀለበት ኮንቴክስት ነው ብዙ ጊዜ አብዛኛው ሰው አይለይም ግን ብዙ አሉ እንደውም እንደ ኢንፎርሜሽን ከተጠቀማችሁት በቅርብ ጊዜ 15 ቀን አልሞላው መሰለኝ የናሽናል ባንክ ራሱ አዲስ ፐርሚት ሰጥቶታል ለኢቲስዊች እና ካፓሲቲውን እየጨመረና ከቨሬጁን እየጨመረ ኦር ሰርቪስ ኤሪያን እየጨመረ ብዙ ነገር መስራት ይችላል እቺ ነገር ጣል አድርጌ ለማብቃት ነው አመሰግናለሁ ቴንክ ዩ በጣም እሺ ሰሚናስ ፕሊዝ ጎ አሄድ ሰላም እንደምን አመሻችሁ ከአዲስ አበባ ሰላም ዌልካም ለዓለም አንድ ጥያቄ ነበረኝ በቅድሚያ እንደዚህ አይነት ያው ኢንፎርማቲቭ ሴሽኖችን ስለምታዘጋጅ we thank you ለተለመደው thank you ዓለም ሰላም ነው እንዴት ነው how are you doing ሰላም ሰላም so መጠየቅ የፈለኩት ምንድነው while you are in the process of building a product እንደገና ደግሞ ብዙ ስታርታፖች ጋር ካየው ጋፕ አንጻር there's a huge time product ይሰማል sorry ትንሽ ተቆራርጠህ ነበር ትደግመዋለህ ጥያቄው for connection ያሰማሽ ሻውን ይሰማል አሁን በደንብ ይሰማል እሺ thank you so you have a product on your hand and there's the operation on the other side which is the back end in most cases እና አንደኛ እሺ ብዙ ጥያቄዎች ሊሆኑ ይችላሉ በተለያየ ፍሬም ግን can you please share your experience in regards to building a product and operationalizing that product so that we can understand the procedures in a way that you have a product on your hand and then you are doing something about it ከዛ በኋላ አዲስ አበባ ውስጥ ደግሞ or on the ground ያሉት ባለ customers እና ከዚህ benefit የሚያደርጉት yeah this is the general process I presume so my question is
which process was so significantly energy demand ያደረገው, and then in regards to the operating it, what are the challenges and your learning process or your learning curves? አመሰግናለሁ። Thank you, Saminas. Yeah, that's a very, very relevant question. And now, so before I start answering, actually, that's the main reason trying to የሆነ ሚስ ማረጋቸውን ኮንቴክስቶች እና ነው እንትኖች ለማግኘት ነው። one of the reasons I every Monday ያንተን እንትን የምከታተለው ግራር ሴሽኖችን on Mondays እና thank you for doing that እና let me ወደ እንትኑ ሲሄድ to be honest we have made a big mistake እንትን ስንል ጉዳይን ስንጀምር. The mistake was we spend way too much time and effort, energy, and ganzab trying to actually build the product and kind of mature it before launching, thinking that whatever product we are taking in is going to really work. So that was a mistake, and the lesson learned is that ያን ያህል በጣም እንትን የሆነ ፕሮዳክት አያስፈልግም። ስፔሻሊ እንትን ለማድረግ አሁን እንደዚህ አይነት እንትን ለመግባት የሆነ ሰማት ስቴብል የሆነ MVP ይዞ ከዛ እየተማሩ ኢተሬቲቭሊ ማሻሻል ይሻላል እና when it comes to እንትን ፕሮዳክቱን ቢልድ ሜንቴን ማድረግ እና ኦፕሬሽንስ እና የሰማይና የምድር ልዩነት ነው። ኦፕሬሽን is head to be honest እና every day it's something new like we have never imagined የሚገጥመን እና because of that በጣም ብዙ initially plan ያልተደረጉ anticipate ያላረግናቸው ብዙ አይነት ነገሮችን መስራት ውስጥ ገብተናል። So operation is a whole different game, especially ኢትዮጵያ ውስጥ ደግሞ you are thrown all kinds of surprises at you በቃ እና ዛሬ መብራት ይጠፋል፣ ነገ ቴሌ ይዘጋብሃል፣ ከነጎዲያ እንትን ይሆናል። so all of those things ራሳቸውን የቻሉ ቤዚክ የሆኑ ፈንዳሜንታል ፕሮብሌሞች ናቸው። ከዛ ወደ ስራው እንትን ስንሄድ ደግሞ just ባለው ዲጂታል ሊትሬሲ አሁን one of the first ever problem የገጠመን ምንድነው? we made this wrong assumption that people will have like there is የሆነ ባለው online studies or published በሆነ statistics there are enough people smartphone ያላቸው በሚል ኖሽን ነበረ የገባ ነው። ግን የመጀመሪያው እጃችንን የተመታንበት እንትን ምንድነው? when we go to the gig workers most of them don't have really good smartphones. ለምሳሌ application መጫን የሚችል የላቸው። so we went back ሌላ እንትን ሰራን kind of backdoor የሆነ እንደዚህ ስማርትፎን የሌላቸውን ጊግ ወርከሮች ኦንቦርድ ማድረጊያ ሲስተም ሌላ ሰራን። so እንደሱ አይነት ነገሮች ብንዘረዝራቸው ኦፕሬሽኑ ምን ያህል አድካሚ ምን ያህል ኢነርጂ ኮንሱሚንግ that's all our እንትናችን ያለው እሱ ላይ ነው። በቃ አሁን ኦፕሬሽኑን ስትሪምላይን ማድረግ ኦፕቲማይዝ ስኬለብል ማድረግ that's the biggest challenge እና we are learning every day, we are adapting every day, and that's where we are. I don't know if I answered the question or maybe if you have a follow-up, Seminas. Actually, this is very insightful because አንዳንድ ጋፖች ያሉት which comes first, the chicken or the egg perspective. ጥሩ ፕሮዳክት መስራትና ጥሩ ኦፕሬሽን ቢልድ ማድረግ ስለሚለያዩ it was a very interesting and insightful ምላሽ። አንድ ተጨማሪ ጥያቄ ያለኝ ምንድነው? so how does your so who's your customer? Who is Goodday for? Is it for the
gig workers, or is it for the customers that are going to use the gig? አመሰግናለሁ። Okay, yeah. So we are trying to create this gig marketplace, a gig platform, workplace, and marketplace. No, create no. So we are targeting both the supply and demand. The supply being the gig workers, the demand being the employers. And now we are trying to follow a recipe where we are trying to attract, ለምሳሌ አንድ ጊግ ወርከር አትራክት በምናደርግበት we have to attract at least የሆነ ያህል ብዛት ያላቸው employers, potential employers በእንደዛ አይነት ስኪም ነው ይሄ ከስተመር ቤዛችንን ቢልድ ለማድረግ እያደረግን ያለ ነውና obviously we spend more energy on the gig workers due to ይሄ ምንድነው የawarenessም ችግር ስላለ we spend a lot of energy on the gig workers, and as a matter of fact now we don't have ላለን for the state we are አሁን ማለት እንትናችን በጣም አሪፍ ነው ለማለት or ጨርሰናል ለማለት ሳይሆን for the stage we are in we have enough customers and enough demand አለን right now what we need to do is a very good job of maintaining quality from the gig worker side. ስለዚህ ኦፕሬሽናችን ወደዛ ያጋድላል እና as customer ግን customer ቤዛችን የምንለው ሁለቱንም ያስፈልጉናል for this marketplace to function, to work. So that's እንደዛ ነው. Does that answer your question? I don't know. Yes. በጣም አመሰግናለሁ አለም. Thank you. ቴፍም አመሰግናለሁ ስለድሉ. Thank you, Saminas. You are welcome here. Bakure, please go ahead. በዚህ ጋር እንጣልቃለግባና አለም ይሄን ሎንች ካረጋችሁ በኋላ የተቀባይነት ሌቨላችሁ እንዴት ነው? ያው መጀመሪያ ላይ ቀደም የነገርከን የስማርትፎን ኢሹ አለ። ከሱ አልፎ ግን ባክዶር ከሰራችሁ በኋላ የህብረተሰቡ በጊግ ወርከሩም በኩል በከስተመሩም በኩል ተቀባይነቱ እንዴት ነው? ማለት በሌላ ጥያቄ ደግሞ 80,000 ክላይንቶች አቴን ለማድረግ or subscribers ምን ያህል ነው እናንተ የለፋችሁት? 12,000 በምን አይነት ልፋት ነው አቺቭ ሊደረግ የቻለው የሚለው ጥያቄ ክሊር ነኝ ወይስ አዘበራረኩበት ጥያቄው? I think ትንሽ ብታፍታታው ጥሩ ነው። ምን ያህል ልፋት ነበረው? ምን ያህል መንገዶች መሄድ ነበረባችሁ? ምን ያህል ማስረዳት ነበረባችሁ? ወይስ ህብረተሰቡ ቶሎ ተቀበለው ወይ እንደ ጥረታችሁ ማለት ነው? በምን ያክል የአቀባበል ሌቨል ላይ ነው ያለው ህብረተሰቡ? ይሄ እንግዲህ ሊትረሲም ኢሹ አንስተናል። እንደ አዲስ ኮንሰፕት ነው የሚያየው ሰፕላየሩም ሆነ ዲማንድ እዛ ላይ ያለው ፕላትፎርሙ ላይ ያሉት አንድ አዲስ ነገር መቼም አለማመንም አለ አይደል እዛ ውስጥ እና አቀባበሉ እንዴት ነው የህብረተሰቡ? አሁን ገባኝ። እሺ ሶ በአቀባበል ደረጃ ካየነው እንትኖች አሉ ላይክ የተጠቀምነው ማርኬቲንግ እና በዛ የሆነ እንደ ኮሆርት ለጥለን ምን አይነት ሪአክሽን አላቸው እነዚህ በሆነ መንገድ የመጡት ካስተመሮች ኦር ጊግ ወርከሮች ብለን ስንለይ ዊሲ የሆኑ ፓተርኖች የምናያቸው አሉ። አሁን something we have seen በጣም ቶሎ የሆነ ነገርን ቶሎ to get the words out the easiest tool ኢትዮጵያ ውስጥ is Facebook። ግን በፌስቡክ የሚመጣው ዌቭ እንትና አይደለም ምንድነው to really mature እና really ተረድቶት ነው የመጣው የሚለውን ሜሴጁን አግኝቶት ነው የመጣው በጣም አስቸጋሪ ነው ለመነጠል። then we have seen የቴሌግራም ኢምፓክትን ማለት ነው።
through Telegram engage የምናረጋቸው በጣም amazingly they are more እንትናቸው የአቀባበላቸው it's way better compared to Facebook. We have seen distinctions እንደዛ ከዛ ቀጥሎ ሰዎቹ አሁን we do surveys እንሰራለን continuously survey እንሰራለን ምክንያቱም ይሄ እንትን ለማድረግ ምን ያህል እንትን አለ የሚለው ለማወቅ ሜጀር ለማድረግ survey እንሰራለን እና survey ስናደርግ we have a whole ከሆነ ጊዜ በኋላ like week 10 ምናምን ካለፈ በኋላ የመረሳት ነገር አለ ማለት ጉዳይ ምናምን ስላቸው እንዴ ምንድነው ጉዳይ ምናምን ነገር ይሉሃል ደውለህ ጠይቃቸው በሰርቬይ ማለት ነው we get እንደዛ አይነት data points የሚያሳየው በጣም persistent የሆነ ማርኬቲንግ መስራት እንዳለብንና especially እንትኖችን ኤምፕሎየሮችን በደንብ ማምጣት እንዳለብን ነው at the same time ደግሞ the dilemma አሁን ምንድነው ችግር ቻሌንጅ ያያረገን ያለው ምንድነው maintaining quality ነው እስካሁን ፕላትፎርሙ በጣም ክፍት ነበር anybody can install the app and say they are electrician እና advertise ማድረግ ይችላሉ then they will start receiving calls ግን based on our surveys እንትን ስናደርግ የኳሊቲ ፕሮብለም አለ የመጡት ሰዎች በደንብ አልሰሩም የሚል አለ or sometimes they don't show up on the schedules ምናምን ይሄ እንደዛ አይነት ችግሮቹን እየሰበሰብን ስናያቸው they point towards being በጣም ቀላል ስለሆነ just application ጭኘው እንደዚህ ማድረግ ይችላል it also applies to the customers ዝም ብለው የሚደውሉ ሰዎች አሉ ስራውን ሳይፈልጉ ማለት ነው በጣም ቀላል መሆኑ so that's the indicative a little bit from the gig worker side ትንሽ ኦፕንነቱን እንትን ወደ መቀነስ እንሄዳለን so that እኛ አፕሩቭ ያደረግናቸው ብቻ የሚወጡ ሰዎች እንዲሆኑ ወደ ማድረግ ፓተርን የምንገባበት እንትን አሁን ጊዜ እየመጣ ነው ወደ እንትኖቹ ስንሄድ ደግሞ ወደ ኤምፕሎየሮቹ yes አለማመን አለ ግን these days አሁን the last quarter ማለት ይቻላል we are getting very good የሆኑ results እያየን ነው ሰዎች actually ፕሮብሌማቸውን ሶልቭ ያደረገላቸው በጣም በቀላሉ ሳይንከራተቱ የሚፈልጉትን ሰራተኛ ያገኙ የቀጠሩ ሰክሰስ ስቶሪስ በደንብ ሪፒትድ የሆኑ ኤክስፒሪየንስ እያየን ነው ግን it's still a journey we have done ምናልባት በጣም ትንሽ ማርኬቲንግ እስካሁን ድረስ considerably እኛ ትራክሽኑ መውሰድ ከምንፈልግበት አቅጣጫ አንፃር ገና ትንሽ ነው የሰራ ነው hopefully that will change ብዬ ኤክስፔክት አደርጋለሁ as we invest more money on it yeah thank you thank you በኩረ በጣም አሪፍ ጥያቄዎች ነበሩ በጣም እናመሰግናለን እዚህ መታችሁ ደግሞ ጥያቄዎቻችሁን ስላቀረባችሁ ለማያጣብ ጠብ አድርጓችኋል ብዙዎቹን እንግዲህ ጥያቄ ካላችሁ ኮኔክት አድርጉት ሊንክድን ላይ አክቲቭ ነው እዚህም ክለባውስም ላይ ያለ ታገኙታላችሁ እንግዲህ ጥያቄዎቻችንን ጨርሰናል የሰዓታችንም ሄዷልና የመጨረሻውን ምናልባት ጥያቄ ልጠይቅና ጥያቄም ሳይሆን last kind of ምትለን ነገር ካለ የምታስተላልፈው መልእክት ካለ ወይ ደግሞ የሆነ encouraging የሆነ ወርዶች ካሉ ልትነግረን የምትፈልገው እና ደግሞ ማስተዋወቅ የምትፈልገው ነገር ፎሎ እንድናደርግ እንድንጠብቅ ወይ ደግሞ you know whatever you want us to know እሱን ሼር ልታደርገን እንችላለን thank you okay yeah I think given where we are today as a country I think that's the most important thing and now I just want to say stay strong everyone and now I think ያው በሁሉም በየእምነቱ ይጸልይ የሚችለውን ነገር ያድርግ this is really there is nothing more ይሄንን ነገር ያሰባሰበን ዛሬ እንደዚህ እንድናወራ ክሪር ምንድነው ስለ ስታርታፕ እንድናወራ ኦል ቤዚስ የሆነ ኦሪጂን የሆነ ካንትሪ ስላለን ነው ያክ ነገር ከሌለ ሌላው ነገር ሁሉ ይበተናል ማለት ነውና just do let's ሌላ ማንም ሊረዳን የሚመጣ ሰው የለም or ሌላ ማንም የለም let's be one like really to preserve our country to save our country na stay strong ሁላችሁም ለአምላካችሁ ጸልዩ ነው የምለው እንጸልይ that's my message በጣም አሪፍ ስለ ምናልባት
ማስተዋወቅ የምትፈልገው ነገር ካለ ኦልሬዲ ስለ ጉዳይ ነግረህናል፣ ግን ደግሞ ሌሎች ነገሮችም ካለ በዛም ጉዳይ ላይ ደግሞ ማስተዋወቅ የፈለገው ነገር ካለ። Okay, next to that, yeah, help us get the word out ስለ ጉዳይ, like creating the awareness, telling to your families back home or Ethiopiam ካላችሁ try it out. Like please send me your feedback directly. We want to learn, improve serviceአችንን እና directly LinkedInም ላይ Twitterም ላይ on any platform. This is Alem Abreha ብትሉ, like I don't use any nicknames, so you'll find me. Give me your feedbacks, like የሆነ ያየነው blind spot ካለብን help us improve our services, products, tell it to your families, friends. በተረፈ anyone who's on the DevOps career journey or በእንደዛ area ላይ ያለ any kind of I've been around the block for a little bit, ያለኝን experience anytime share ለማድረግ I'll be more than happy. So anyone needs some የሆነ I think እኔ ያረጀው I can give a little bit of advice. Yeah, I think it's a good thing you reminded me. I think 2 weeks ago ከጎይቶም ሲዩም ጋር ስናወራ ቻሌንጅ ሰጥቶ የነበረ ቻሌንጁ ምንድነው? የሜንተርሺፕ ኮኔክሽን ካይንድ ኦፍ ፕላትፎርም ነው። እንግዲህ coming soon ነው የሚባለው. I'll be working on that. ምናልባት ኮላቦሬት ማድረግ የምትፈልጉ ካላችሁ እዛ ላይም ደግሞ እናረጋለንና ያው እሱ እስከሚመጣ ድረስ እሱን እስካዘጋጀው ድረስ አለምን በፐርሰናል ሪች አውት ልታረጉ ትችላላችሁ። ያው እዚህም ባክ ቻናል መጻፍ ትችላላችሁ፣ ሊንክድንም ትዊተርም እና ቴንክ ዩ ኦፈር ስላረክ ራስህና ደግሞ ጊዜን ያለህን ኖሌጅ ሼር ለማድረግ ደግሞ ኦፈር ስላረክ በጣም ቴንክ ዩ። ይሄንን የሚሰሙ ፖድካስቱን የሚሰሙ ሰዎች ይሄንን መልእክት ይሰማሉ ብዬ አስባለሁና በጣም ቴንክ ዩ አለም። Thank you Tef, thank you. You're doing an amazing job እና it's an honor to be here. በጣም ነው ማመሰግነው። እንግዲህ እግዚአብሔር ይስጥልን። እሺ በጣም አመሰግናለሁ። ሁላችሁንም እንግዲህ በጣም እናመሰግናለን ከኛ ጋር ስለቆያችሁ።